እጮሃለሁ። አባቴ ተሰቅሎ፣ ወንድሜ ተቃጥሎ፣ እህቴ ታግታ፣ እናቴ ተቀልታ፣ አያቴ ተሰዶ፣ ሕፃን ልጄ ታርዶ፣ አሞኛል አሞኛል፣ ወገን ሞቶብኛል፣ ሰው ተገሎብኛል። በማያውቀው ጉዳይ ባልገባው ጨዋታ፣ በሌለበት ግንባር ባልዋለበት ሜዳ ቀድሞ እየተመታ፣ ተጨምቆ ተጨምቆ ጠብ ላይልለት የድላቸው ፋይዳ፣ መከራ የሚገፋው እየወደቀበት የማያውቀው ዳ፣ ሞት እያንዣበበ ደክሞት ካረፈበት ከደሳሳው ቤቱ፣ ለማይሞላ ኑሮው ለማይነጋው ሌቱ፣ ዛች ጥርስ እያፋጨ ጥይት እያፏጨ ካራ እየተሳለ ቀስት እየተሾለ አለ። ከተፈጥሮ ታግላ ጎታች ባህል ጥላ፣ ልትማር የተጋች ቀን ይወጣል ብላ፣ መድረሻ ተነፍጋ መንገድ ላይ የቀረች እህቴ የታለች? አሞኛል፣ ሰው ተገሎብኛል፣ ሰው ተሰዶብኛል፣ ተፈናቅሎብኛል ከኖረበት ቀዬ። ያቅሜን እጮኋለሁ የሰላም የፍትህ የህግ ያለህ ብዬ። የኔ አቅም ለቅሶ ነው፣ ድምፅ ልሁናቸው ልጩህላቸው ስል ይመጣል ሳይፈራ አሳቆ ሊያፍነኝ ቃላቱን የሚስል። ምንድነሽ ይለኛል ለእንትና ለገሌ ጉዳቴ ሳይገደው፣ የሟች ወገኑ ነኝ ንጹሕ ሆኖ ሳለ ለሞት የሚማገደው። ለምን ዛሬ ይለኛል፣ የት ነበርሽ ይለኛል፣ ይሳለቅብኛል ድምፄን እየለካ። ዝምም ስል ስጮህም ለሱ ፖለቲካ፣ መርጠሽ ነው ይለኛል መርጦ ገዳይ ካለ በየአደባባዩ። መርጬስ ባለቅስ ማን ይሆን ከልካዩ? መርጬ አለቅሳለሁ ለተገፋ ህዝቤ ለሞተ ወገኔ። ቡድኑን አንታብጀው ንጹህ መሆኑ ነው የሚያገባኝ እኔ። በፈለግኩት ጊዜ በፈለግኩት ቦታ ስችል አለቅሳለሁ ሳልችል በዝምታ። ፈቃጅ አልፈልግም ለራሴው ስብራት ሐዘን አስተማሪ፣ አስታዋሽ አልሻም ላጣሁት ወገኔ የጩሂለት ጥሪ። እጮህለታለሁ በፈለግኩት ጊዜ በፈለግኩት ቦታ ሳልችል በዝምታ። የማነሽ ምንድነሽ ከየት ነሽ ይለኛል፣ ከየትስ ብመጣ። ገድያ አልፎከርኩኝ ሞቶብኝ ነው እንጂ አቅሌንም ማጣ። ገዳይ ንጹህ ፈጅቶ በኮራበት ሀገር ለተገፋ ማልቀስ ለምን ነው የሚያስወግር? ገሎም አይበቃውም እሷይ ብሎ አይረካ። እምባዬን አድርቆ ሐዘኔን መቀማት አዲስ ፖለቲካ። እጮህለታለሁ ንጹሁ ሲጎዳ ባልመረጠው ደሞ ባልመረጠው መልኩ፣ ክርስቲያንም ሙስሊም ጥፋት ከሆነበት በምርጫ ማምለኩ። ለአማራ አለቅሳለሁ በጅምላ ለሚያልቀው ለሚፈሰው ደሙ፣ ለትግራይ ጮሃለሁ ጦርነት ሲጎሰም በልቶት ሰቀቀኑ፣ ስደት ለመረጠ ከገዛ ሀገሩ ከገዛ ወገኑ። ለተደፈረችው ለተሰበረችው እንግልት እህቴ፣ ላዘነች እናቴ፣ ለኦሮሞ ወንድሜ፣ ለደቡብ አባቴ፣ ለሐረሪ ሱማሌ፣ ቤኒሻንጉል፣ አፋር፣ ድሬዳዋ ላለ ወይ አዲስ አበቤ፣ ለተበዳይ ህዝቤ፣ ለሞተ ወገኔ እጮህለታለሁ። ቡድኑን አንታብጀው ንጹህ መሆኑ ነው የሚያገባኝ እኔ። ትናንት ጮኬያለሁ፣ እጮሃለሁ ዛሬ፣ እጮሃለሁ ነገ። ሁሉም ወገኔ ነው ንጹህ ሆኖ ሳለ ድምፁ የተነፈገ። እጮህለታለሁ፣ እጮሃለሁ።